ሰላማዊ ሰልፍ ማለት መንግስትን ለአንድ ሰዓት ለ30 ደቂቃ እዚች ቦታ ላይ ቁጭ ብዬ ድምጼን አሰምቼ ሄዳለሁ ማለት ነው። ካስተማሩን ሀገራት ያየነው እሱን ነው። ድንገት ተነስቶ ቁርስ በልቶ ሲነሽጠን ብቻ መነሳው ጉዳይ አይደለም። ቢኮዝ መጠበቅ ይፈልጋል። ሰላማዊ ሰልፍ እንኳን ንጹሃን ዜጎች በግፍ ተገሎ ሰው ተቆጥቶ ለምን ዜጎች ተገደሉ ማለት ቀርቶ ከዛ ላነሰ ኮዝም ሰው ይቆጣል፣ ይናገራል። በትናንሽ ጉዳይ ይህ የማይገባ ጥያቄ ስለሆነ አይደለም፣ የማያስቆጣ ጉዳይ ስለሆነ አይደለም። ብዙዎች እኮ በጓዳ ተንሰቅስቀው አልቅሰዋል። እንኳን ሰልፍ ያናድዳል፣ ያስቆጣል፣ ሰልፍ ያስመኛል። ግን ያ ሰልፍ ሰላማዊ መሆኑን ማረጋገጥ ያስፈልጋል።